ሰላም ጤና ስጥልኝ ክብራትና ክብራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በጄቲቪ ኢትዮጵያ ብቻ የዛሬው የክብር እንግዳ ልጄ እነሆ ስቱዲዮ ተገኘውኝ እንደምን ሰነበታችሁ ሳምንቱ እንዴት አለፈ ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ እንግዲህ ዛሬ በክብር እንግድነት ይዤ ወደ መጣሁት እንግዳ ወስዳችኋለሁኝ ዛሬ በክብር እንግድነት እዚህ ስቱዲዮ የጋበዝኩት አቶ ኦባንግ ሜቶ ይሰኛል እንግዲህ በአክቲቪስትነቱ እናቀዋለን ለበርካታ ጊዜያት በውጭ ሀገር እየኖረ እንግዲህ የሰብአዊ መብት ታጋይ የምንለው አይነት ሰው ነው ስለዚህ ዛሬ በጆሲ ኢን ዘ ሃውስ ሾው ላይ ስለ ጠቅላላ ህይወቱ ተሞክሮን ከኛ ጋር ለማስተላለፍ እዚህ ስቱዲዮ ይገኛል ለጆሲ ኢን ዘ ሃውስ ሾው እንግዳ አድርጌ ስጋብዘው እዚህ በፈቃደኝነት ስለመጣ እጅግ አድርጌ አመሰግናለሁ ቴንክ ዩ ኦባንግ ሜቶ እንግዲህ ለበርካታ ጊዜ እናቀሃለን በሶሻል ሚዲያው ላይ በተለይ በእንግዲህ በሰባዊ መብት ታጋይነትህ ነው የምትታወቀው ያው አክቲቪስት ነህ ዛሬ ደግሞ ዳገረህ መጣል ለተለያዩ እንቅስቃሴዎችን ያደረክ ትገኛለህ የሥራ ሂደትህ በአሁን ሰዓት ያለህበት ሁኔታ ምን ይመስላል በውጭ የነበረው ህይወትህ ምን ይመስላል ውልደትህ ስላንተ በደንብ እንግዲህ የኛ የቴሌቪዥን ሾው ያው ተከታተለዋለህ በተለይ ጆሲ ኢን ዘ ሃውስ ሾው ከልጅነታቸው ጀምሮ አሁን እስካሉበት ድረስ የደረሱበትን ነገር ሰው በደንብ እንዲያውቅ እድሉን የሚሰጥ ስለሆነ ሰፋ ያለ ቆይታ ዛሬ ልናደርግ ነው እንግዲህ ተገናኘ ነው ከስያሜ እንጀምር ኦባንግ ሜቶ ለየት ያለ ስም ነው ትርጓሜው ምንድነው መጀመሪያ የድል ስለተሰጠኝ በጣም ትልቅ መስጋና አቀርባለሁ ለአድማጮቻችሁ ያው ታቃለ ያንዳንድ ጊዜ የኦባንግ አማርኛ ያው ውጭ ሀገር ሲኖር የገደልኩ ነበር ቋንቋውና ከአንደኛ እስከ ስድስተኛ ሀገር ቤት ነው የተማርኩት ኦልሞስ ከሀገር ቤት ካወጣ ኦልሞስ 28 ዓመት ሆኗል ማለት ነው እና እስከ ስድስተኛ ክፍል ሀገር ቤት የተማርኩት ያንን ጊዜ ቢንግ ሲወጣ አማርኛ በደም ይችል ነበር እንኳን ዳብዳቤ እንኳን መጻፍ ይችል ነበር ግን ያው ብዙ አመት ስለሆነ የነ ኦልሞስ ጠፋብኝ በቅርብ ጊዜ ነውና ትንሽ ትንሽ ያው የተመለሰ ነውና ሲነጋገር ያንዳንድ ጊዜ የልቤ መንገለስ ይከብዳል ያንዳንድ እንደ ካልዲ ነገር ሰዎች ሚሉን ምንድነው ያንን ጊዜ ከአንደኛ እስከ ስድስተኛ የተማርኩት ቋንቋ ወደ ሀገሩ ተመለሰና ውጭ ሀገር ቀረብኝና አሁን ያለ ልውት መጥቼ አሁን ከቋንቋ እየተደመርኩት እና ኤኒዌይ አንዱ በሱ ነው በሌላ በኩል ደግሞ ሪሊ መስጋና ለአንተም ኦልሞስ ጆሲ ሶ አውስ ያሉ ታዳሚዎች በሙሉ እኔም በጣም አንተ ያደናከኝና ውጭ ሀገር በነበርኩበት ጊዜ ይከታተል ነበር እኔም ብቻ ሳይሆን ማት ሰዎችም አው በእውነት መስጋና ይፈልጋለሁ ለመሰጥ ይፈልጋለሁ ለአንተም ብቻ ሳይሆን ከዚህ በፊትኛ ያገኘን ልውት እንደዚህ ያጋታም ለማግኘት ካንተ ጋር እንደዚህ መቀመጥ እንኳን እኔ ያላሰብኩም ነበር እንደ ህልምነ ምክንያቱም ያንን ጊዜ ምንም ነገር አልሰራም ነጫዎች አቋቋሚ አላቅም ፖለቲካል አባል ሆኜ አላቅም ግን ከዚህ በፊት የነበሩ አሸባሪዎች አንዱ አሸባሪ ነበርኩ እና ወደ ኢትዮጵያ ለመምጣት እንኳን ይቀታል ነበር እና ያንን ጊዜ በጣም ኦልሞስት እንደ አይዲያ አልነበረም ግን በእግዚአብሔር ፍቃድ ብዙ ነገር ተፈጥሯል ያው ብቻ ሳይሆን ማት ወንድሞቻችንና አይቶቻችን ሞቷል ተቆስሏል ብዙ ሰዎች እየተሰቃዩ እኔና እዚህ ጋር ጋታም ተገኝቼ ካንተ ጋር እንደመቀመጥ እንደዚህም መስዋዕትነት የከፈሉ ሰዎች አሉ እነኚህ ሰዎችን ለመመስገን በጥሪል ይፈልጋለሁ ይሄም ጊዜ ይወስዳለሁ ያን ብቻ ሳይሆን እናንተም ይሄ የልውት ያመጡት በትልቁ ባለ ድርሻ አገር ቤት ያሉ ሰዎች ናቸው እናንተ ናችሁ ይሄ ልውት ያመጣችሁ በየቦታ ማት ኢትዮጵያውያን አለ የህዝቡ ልውት ነውና ለነኚህ ልውት በሙሉ ያጋታም ይወስዳሉ ለመመስገን ማለት ነው ምክንያቱም እነሱ መሳተነት ባይከፈሉ እኔ እዚህ ጋር አልመጣም ነበር ምንም ነገር አልሰራም ግን አገር ቤት ያሉ ሰዎች የተቆሰሉ ሰዎች በህይወታቸው የጠፉት ልጆቻቸው የጠፉት የነው እስር ቤት ታስሮ ከዚህ በፊት የተጎዱ እና ከዛ ደግሞ እኔ ዶክተር አቢ ቲም ላማ ገዱ የተሩ የነው ደመከ መኮንን ማት በሚሊየን መቆጠሩ ኢትዮጵያውያን ይሄ ለውጥ ያመጡ ሰዎች በሙሉ ለመመስገን ይፈልጋሉ ከዛም ጭምር ኦባንግ ማለት ያው እኔም ጋምቤላ ነው ተወልጄ ያደኩት ጋምቤላ ካንዲ በረሰ ባለ አኝዋክ መባል እኔ ናትና አባትም በረሰዎች ጎሳ ነው እና በዚህ ጎሳም ጥቂት ናቸው ኢቭን ኩትራቸው ካንዲ መቱ ሺ በላይ አይደርሱም ዓለም ውስጥ ያሉ ግን ካልቸር አላችሁ ባይል አላችሁ ልጅ ሲወለድ የመጀመሪያ ልጅ ሁሉ ጊቪንግ ኔም አለ ኮመን ስም አለ የመጀመሪያ ልጅ ወንድ ከሆነ ኦሞት ሁለተኛ ልጅ ወንድ ከሆነ ኡጁሉ ሶስተኛ ልጅ ወንድ ከሆነ ኡባንግ
አሁን ሌላው ባንክ ስታገኝ ያ ማለት ሶስተኛ ልጅ ወንድ ማለት ነው። ሶስተኛ ወንድ ልጅ ማለት ነው። አዎ እኔ ሴት ብሆን የምለወጡ ኦል የመጀመሪያ ሌተር ብቻ ነው። ሆው ሳይሆን ኤም ሊሆን ነበርበት እና አባንግ ሊሆን ነበር። አሃ አሁን ለምሳሌ የወንድ ልጅ መጀመሪያን ኡሞት እና ኡጁሉ and then ኡባንግ ሴት ከሆኑ ሌተር ኤ ነው። አሁን ለምሳሌ instead of ኡጁሉ አጁሉ instead of ኡባንግ አባንግ ማለት ነው። እና ትርጉም የለም ግን ከዛ በኋላ ነው ከሶስተኛ በኋላ አሁን ጆሲ ምታገኙ። የመጀመሪያ ልጅ ሶስተኛ ልጅ ጆሲ አታገኝም፣ አበበ አታገኝም፣ አይሉ አታገኝም። ከሶስተኛ በኋላ ነው እና ያ ስም ምታገኙ። ስለዚህ ለቤታችሁ ሶስተኛ ወንድ ልጅ ስለሆንክ ኦባንግ የሚለው ስም በእናንተ በአኙዋክ ጎሳ ወይም ማህበረሰብ ውስጥ ሶስተኛ ወንድ ልጅ ሲወለድ የተሰጠው ስም ነው እንግዲህ ያገኘው ማለት ነው። እስቲ ልጅነትህንስ ያውራን። በጋምቤላን የተወለድከው እንዳልከውም እስከ 6ኛ ክፍል የተማርከው እዛ ነውና ልጅነትህ እንዴት አለፈ? ጋምቤላ ላይ የነበረህን የልጅነት ህይወት ደግሞ እስቲ አጫውተን። አዎ የልጅነት በቃ አሁን ያንዳንድ ጊዜ ለሰዎች ምን ያገረው ምንድን ነው የኔ ማውን ኦልሞስት 42 ዓመቴ ነው ባውት እንዳድ 42 ዓመት ተውስቱ ትሩ ጊዜ በቃ ያሳለፍኩበት ብሪሊ በደስታዬ ልጅነቴ ማለት ነው። ምክንያቱም እኛ ስናደግ አሁን ለምሳሌ ናቴ አባቴ ትምህርት ቤት ገባ አቁም አልተማሩ እና እኛ በቤተሰባችን 6 ወንዶች ነን፣ አንድ ሴት የለች። አዎ አሁን ለምሳሌ ምን የሶስተኛ ልጅ ከኔ በኋላ 3 ልጆች አሉ ማለት ነው። እና እኛ 6 ነን ወንዶች ማለት በብዛት በሁሉም ሴት የለችም። እና ስናደግ ግጥር ነገር ነው። አሁን ለምሳሌ ያንዳንዱ ከተማ ውስጥ ያሉ ልጆችም ሲያደጉ አስተዳደጋቸው በገንዘብ ናቸው፣ ግን እኛ አይደለም በመሬት ናቸው ማለት እናንተ በመሬት ነው። አዎ ገበሬዎች ናቸው። የገበሬ ልጅ በገንዘብ ነው፣ እኛ ደግሞ በመሬት ነው ትላለህ ብዙ ጊዜ። አዎ እኛ በመሬት ነው፣ ምክንያቱም ይሄ ነው ምግቡን አገኘን በመሬት ነው። በኦልሞስት ገንዘብ ማለት ሪሊ ትርጉም ዋና እንደዚህ አይደለም። እኛ ደግሞ ቤቱ ቅራይ የለም ምንም ነገር የለም። ኦልሞስት ያንን ጊዜ ምሬቱ ስላለ ጋምቤላ ደግሞ በጣም ለምሬት ስለሆነ የራብ ነገር ችግር አልነበረም። ዩ ኖ እኛ ስናደግ እና ኦልሞስት ያንዳንድ ጊዜ በጣም ያዘናል። የሰብአዊ መብት ስራ ተሰራው ህፃናቶች ሲያይ በጣም ያዘኛለሁ። ለምን ብባል ልጅነቴ በጣም የዲኖ ተደሰትኩበት ወቅት ነበረ። እንያን ልጆቹ ደግሞ በሪሊ ትሩ አከባበል ነበሩ። እኛ ስንኖር ደግሞ እንደ ነው ኪ የሆነ ጥቂት ግሩፕ ነበርና ልጆቹ ደግሞ ሲኒባላ ጎጆ በዛሬ በአንድ ሰው ቤተሰብ ጎጆ ሄናልን የው ማንኪያ ትንሽ ማንኪያ ነገር እየዞረን እየበላን ነው የሚኖረውና ኦልሞስት ኮመን ዩኒየን ነገር የተለያየ ሰው ቤት እየላችሁ ትበሉ። አዎ እንበላለን ማለት ነውና ልጅነት እንደዛ ነበር። ምን አይነት ጨዋታዎች ነበር የምትጫወቱት? ዩ ኖ ያንዳንድ ጊዜ ምንድነው አሁን አይ ዶንት ኖ ኢቭን በአማርኛ በእንግሊኛ አሁን ለምሳሌ ልጆቹ አንድ ዩ ኖ አንድ እንደ ሰርክል ነገርና አንድ ነገር እየደበቅኩ በዘርባ ምንድነው ይሄ ጌም አለ ድብቆሽ ማለት ነው። አዎ እና ይሮጣልና ይደበቃል አንዱ በዛ ሌላ ደግሞ አንድ ሮፕ ነገር እና ልጆቹ ይዘላሉ እና እንደዚህ አይነትን ጨዋታዎች ነበሩ። ግን ቃስን የጋምቤላ ሰው በጣም ብዙ ግዜ ሙዚቃ ለሙዚቃ ያላቸው ፍቅር ይገርማል። ከየትኛውም የኢትዮጵያ ክልል አንጻር ስታየው በቃ አሁን ዘፋኞች ራሱ ሄደው በጣም የሚደሰቱበት አሁን መቀሌ ሲኬድ ያለው የሙዚቃ ኮንሰርት ይገርማል። ሰው በጣም ሙዚቃ ይወዳል። ልክ እንደዛ ሁሉ ጋምቤላ እንደዛ ይባላል። አዎ ሙዚቃ ቢባል እኮ አሁን ለምሳሌ እኔም ያው ዛጋ ጋምቤላ እንደዚህ ነው ግጥር ነው እኔ ያደኩት ግጥር ነው ስንል ግን ያ ሙዚቃ ብዙ ነገር አለ ትርጉሙ። አሁን ለምሳሌ ሰዎቹ መጨፈር ብቻ ሳይሆን የከብሯም you know ሲመጣ ሰው ሲሞት ይሄን በቀብሮን መጠቀሙ ከብሮ ይመጣልና የሞት ከሆነ የሰርግ ከሆነ የሰላም ከሆነ ልጅ የተወለደ ልጅ ከሆነ ዩ ኖ በዛ ነው። እና ሰዎች እንኳን አንዱ ነገር በጣም ሰው ስሞት ሰዎች ይለቅሳሉ። ግን ከዛ በኋላ ከአካባቢ ከዛ ቤቱ ጎረቤቱ ዘመዶቹ ኦልሞስት እንደ የአፍሪካን አሜሪካን ሶንግ ነገር ነው። እና ስለዛ የሞተ ሰብዮ በጣም ቀይ ነው የደከናብሬ you know እንደ ለክሶ ሳይሆን እንደ you know ድምስ ይኖራል ሰብዮ ምን አይነት ሰው እንደሆነ የማን ልጅ እንደነበረ አሁን you know ሌላ ወታ አገኘ ብሎ በቃ እና ያንዳንድ ደግሞ በሙሉ ቀን አይደለም ኦልሞስት ያንዳንድ ከኦርቶዶክስ ይገነኛል። አሁን እዚህ ጋር ሲመጣ ውጪ ሀገር በሲመጣ ጧት 5 ሰዓት ሆነ ዶክት ኦርቶዶክስ ይላልና ያንን ጊዜ በዛ ሰዓት ነው ሰው ከሞተ እና ይዛ ጋር ነው ስፔሻሊ በተለይ በመብዛት ኦልሞስት ሴቶች ናቸው። እና ሴቶቹ ያለቅሳሉ። ሲያለቅሱ ዝም ብሎ ይከለም ሞተ ብቻ ሳይሆን እንደ ዘፈን ነገር ነው። ምን አይነት ሰው እንደነበረ ከየት ቤተሰብ እንደነበረ እና ሰዎቹ ራሱ ይነሳሉ ለሊቱ ሰው እንደሞተ ያውቃሉ። ግን
ስለ ሰውየው መታም ወልመት ትምርት መታገኘው ታሪክ በዛ ላይ ማለት ነውና በዜማ በዜማ እንደ ዜማ ነገር ነውና ሙዚቃ የራሱ ትርጉም አለ። ሙዚቃ ማለት ለደስታ ነው ለግ ነው ለክፉ ነገር ማለት ነው ለሰላም ነውና ኦልሞስ ካልቸሩ በሙዚቃ የተያዘ ነገር ማለት ነው። ትምርት ቤት ስንት ያሳለፍከው እስቲ? አው እንዳልኩት ያው የኔ ባለቤት ምንም ማይባላዩን በተሰበ ይኖል ትምርት ቤት ያልተማርኩ ያልኩት ግን ከዛ ባላኛ ግጥር ነበር የተማርነን ዩኖው ትምርት ቤት ስንት አይ ሪመምበር ዳት ያንን ግዜ ኦልሞስ ከትምርት ቤት ሮክነን በይግር ነው የምንሄደው ወደ ሜቢ 1-3-4 ኪሎ ሜትር አይ ዶንት ኖ ግን እንሄዳለን ኦልሞስ እስከ ትምርት ከመጨረስ ድረስ ያ ሲጀመር ያው ያንን ጊዜ ነው በደርግ ጊዜ ማለት ነው አሆ ሌሉ እና 1-2-3 እና የነው ጊስ ቁጥሩ እና ሲጀመር ያው ለየት ነገር ነው አንዱ ትልኩ ያንን ጊዜ ማዲ ጋምቤላ ተወላዶች የነው ትም የተማሩ አልነበረም በተለይ የኛ አስተማሪዎች ከማል አገር መላ ኢትዮጵያ ማል ሰንተር ኢትዮጵያ የመጡ ናቸው። ምገርምኛ ወን ለምሳሌ የበርበራ ዘብ ወቅትም ያንን ጊዜ እንኳን ሲመጡ ከኛ ጋር መልካቸው ይለያል ግን ኢኖ ዘር እንዳለ አናቅም ነበር አሁን ከሌ ኦሮሞ ከሌ ጉራጌ ባል ነገር አናቅም እኛ ወል መስ እንደ ቻይኒስ እንደምታይ አይደለም አዎ በቃ እኛ አስተማሪዎች ናቸው ከማል አገር ነው የመጡት እኛ እንዲ አስተማሩ ነው በቃ እዛ ጋር ሲመጡ አይ ሪመምበር ዳት ኤሌመንተሪ ስኩል ወነከበት ግዜ 58 አስተማሪዎች ነበሩ አንድ ይብን የጋምቤላ ተወላጅ ሰው አልነበረም ከዛ በኋላ ነው አይ ቲንክ አንድ ሁለት ሰዎች መጡ ትምርት ዳይሬክተር በሙሉ እና ሲመጡ ያው በየሩን ቋንቋ ምንም ነው አው እና ግን ትምርት ሲጀምር ያው ለልጆች እንደማንም ልጅ ያንን ጊዜ ሰዎች የሚለው ለኛ ትምርት እኮ ድሩ ነው አው ለምሳሌኛ ምን ይኖረው በታለም ስፔሻሊ የናቴናት በጣም ኢንፍሉዌንስ አለኝ በኔ ላይ አው ለምሳሌ ለሴቶች ትልቅ ክብር ያለኝ ከዛ ነው ያገኝ የናቴናት ብዙ ነገር አስተማረ አያትህ ማለት አው አያትሽና ታቸው ምን ይላል እኛ ምን ይኖረው በታለም ኢብን አውን ስለ ሲቢና ራሱ ያመጣቱ ከዛ ነው እና እርሳቹ ምን ትላለች እግዚአብሔር ሰው ልጅ ሲፈጠር አንድ ሰው ልጅ ነው ግን ሰዎቹ ለየት የሆነ መልክ አላቸው እና ግን ያው ከመልክ ውጭ ሰዎቹ ናቸው ቋንቋቸው አላቸው ምናነው እና ደሞ ምን ይኖርበት ትምርት ምን ይኖርበት ዓለም ትምርት ማለ እና ሰዎች you know ለወደፊቱ ያልተማሩ ሰዎች you know ችግር ይፈጠራል ብሎ ትላልንሽ እና ለኔም አልገባኝ ምን እንደሆነ ማለት ነው እና ግን ትምርት ቤት ሲንገባ ሲንማር ከሌሎቹ ተማሪዎች እንገናኛለን ግን እንዳልኩት ያንን ጊዜ ጥቂት የሆነ ትምርት ቤት ነው እዛ ጋር ሌሎቹ በራስቦች አልነበሩ አሁን ለምሳሌ ከምበላ 5 በራስቦች አሉ እኔ ያደኩበት ቦታው ኮምፕሊትሊ 100% አኝዋቆቹ ናቸው ሲንሄድ ትምርት ቤት አኝዋቆቹ ከኛ ጋር ለየት የሆኑ ወሊ አስተማሪዎች ከሌላ ኢትዮጵያ ክፍለ ሀገር የመጡ ሰዎች ነበሩ እና ሶስተኛ ክፍል ሲገባው yes ከትምርት ቤት you know social science የሚባል ነገር እኔ ጎበዞንኩት እና ከዛ በወልመሰን አንደኛ ሁለተኛ ክፍል ሲያወጣው ሰዎች እንደ ትልቅ ነገር ለግን እንደ ትልቅ ነገር አልወሰነኝም ለቢ ማለት ለኔና ግን ያንን ጊዜ ነው ትምርት ቤቱ ምን አነ ተቃም ጥቅም እንደምሰጥ ያንን ከዛ በኋላ ከትምርት ከባላ ነው የገባት ግን ከዛ በፊት እንዳልኩት የነው ምንድነው የፋርመር የገበሬዎች ልጆች ስለሆኑ ትምርት በብዛት አይደለም ያንን ጊዜ ደግሞ በብዛት ወንዶቹ ናቸው ትምርት የሚሄዱ ሴቶቹም የነው ዋለ መምታትን እንጨት ምንም ወንዶቹ ደግሞ ያንዳንድ ጊዜ ሄደው እንስሳ እንደተበኩ የነው ከርርሰ ማለት ነው ያለ ሄልም ከእንስሳ እና ከትምርት ሲገባ በኋላ ነው የነው መንበብ ከጀመርነን መጠናት ከጀመርነን አላቃ ትምርት ነገር ይጣቀማል ብለ ከዛ በኋላ ነው ያው እንዴ ኦባንግ ከትምርት ቤት ውጪ እንግዲህ ያው በግብርና ላይ ተመሰማራ ቤተሰብ ጋር ማደግ ወደ እርሻው ጋር እንድትሄድ ያደርጋል በያስባለው በልጅነት ከእርሻ ጋር ተያይዞ ምን ሰራ? እሱማ ከበኛማ በእርሻ ነው ዋናው ኮም ነገሩ እርሻ ነው በቃ አለኔ ኢቭን አሁን ባይ ዘ ዌይ ባውኑ ሳቲ በኔ ራሴ ያንዴ ጊዜ የኔ ህልማዬ ሰላም ከመጣ ኢትዮጵያ ገምቤላ ተመለች ገብሬ እንደሆነ እኔ የምፈልገው ይሄን የምመኘው አዎ
ገብሬው ዩ ኖ ያንዳንድ ጊዜ ይብናውን ያለ ጋምቢያ ላይ ያሉ ልጆች እንደ ክፉ ነገር ነው እና አሜሪካ ግን ገብሬው በቃ ሰው መመገብ ነው በቃ ገብሬው ወልሞት እንደማንኝ ሞያ እንደ ያ ከማንም ሞያ የተሻለ ነው እንጂ አው ኤግዛክትሊ በገቢም ደረጃ ሀብታሞች ናቸው አው በክብርም ደረጃ ትልቅ ናቸው ምንም አው እና በትራዲሽናል ካልሆነ በስተቀር እንጂ ትክክለኛ እርሻ ካልሆነ ብዙ ነገር እና ያንን ጊዜ እኔ ትምህርት ቤት ከገባው ሲገባው እኔም እንደ ከኔ በፊት የምነበሩ ሰዎች ገብሬ ሆናለሁ ብዬ ነበር ያሰብኩት ከዛ በኋላ ከተመረኩት በኋላ አንዱ የነገር ያሰብኩት ያ ነው ሜቢ አንድ ቀን ዩ ኖ ሜቢ አስተማሪ ሆናለሁ ብዬ ምክንያቱም እኛ ግን ሮ ሞዴሉ አስተማሪዎች ነበሩ እና አኪም አለ አኪም ቤት አለ እና ክሊኒክ እና ግን ያንን ጊዜ ሁሉም ሰዎች ስለ አስተማሪና ቢኮዝ እኛ ምን አቆ አስተማሪዎች ስለሆኑ ሌላ ፕሮፌሽናል ታቆ ያ ወናቅም እና እርሻ ኦር አስተማሪ እንደው ከዛ ጋምቤላ ትኖር ነበር ወደ አዲስ አበባ የመጣት ድል ገጥሞ ነበር አው አዲስ አበባም ትኖር ነበር ማለት ነው አው ትንሽ ለትንሽ ጊዜ ወደ አሜሪካ ከመሄድ ወደ ካናዳ ከመሄድ በፊት ማለት ነው አው አዲስ አበባ ስትመጣ እንግዲህ ጋምቤላ ገጠር አካባቢ ላይ ነበር የምትኖረው አስፋልት የለም መብራት የለም እንደ አይነት ጉዳዮች የሉም አዲስ አበባ ስትመጣ ደግሞ ሌላ ሀገር ነው እንደው ምን አልከኝ ሌላ ሀገር ሳይሆን ሌላ ዓለም ነው ሌላ ዓለም አው ያ ምክንያት እኛ እኔ ያው ያደኩበት ያ ትምህርት ቤት የተማርኩበት በጣም ግጠር ነገር ነው እና you know ከአዲስ አበባ ከጋምቤላ maybe ወደ 120 ኪሎ ሜትር ከጋምቤላ ከተማ እና ከዛ በኋላ ከጋምቤላ ስትመጣ you know ትንሽ የተሻለ ነው ያንን ጊዜ ደግሞ በርቅ ድርቅ ነበር you know 1984 አካባቢ እና ያንን ማት ከሌላ ሀገር የመጡ especially ከኖት የትግራይ ተወላጆች ወሎ አካባቢ የመጡ በድርቅ ጋምቤላ የመጡ ማት ነበሩ እና ያን ጊዜ ትልቅ ሆልሞስ እንደ ዲቨሎፕመንት ነገር ነበር ብዙ መንገድ ነበር እነሱ ደግሞ ተማሪዎች የአዲስ አበባ ዩኒቨርሲቲ ከተለያዩ ተማሪዎች መጡ ነበር ለምንድነው ሰፈራ ጊዜ ቤት ለመስራት ጎጆዎች ለነኝ ሰዎች ለመስራት እና ያንን you know በጣም አይ ሪመምበር ዳት you know እድሜ ከአስር በታች ነበርኩት እና ከዛ በኋላ you know almost you know ማኪና የመጡ ብዙ ነገር እየሰሩ ከዛ ደግሞ ስደተኞች አሉ ከዚህ ሱዳን የመጡ ስደተኞች እና ወደ አሁኑ እኛ የነበርንበት ሲስተም ተለወጠዋል ኢንቫይሮመንቱ ተለወጠዋል you know ብዙ ሰዎች መጡ በዚህ በኩል ስደተኞች አሉ ከሌላ ክፍለ ሀገር የመጡ ሰዎች ሰፋሪዎች ማለት ነው እና ወደ ጋምቤላ ከተማ ሲመጣ አው ጋምቤላ ከተማ ራሱ ለየት የሆነ ነው አስፋልት አልነበረም ግን ድልድይ ያለ ያ ድልድዩ ደግሞ ትልቅ አምፖል አለ ያው እነን ጊዜ ነው ትልቁ አምፖል ያገኘን እና በሌሊት ማብራት አለ መንገዱ ደግሞ ታያለ በቃ ለየት የሆነ ያለም ነገርና ማለት ነው እና እዛ ጋር ሾክ ሆነና በቃ ይሄ እኮ ለየት ነገር ነው እና ከዛ በኋላ ወደ አዲስ አበባ ስንሄድ ያንን ጊዜ በፕላን አይደለም በመኪና ነው እና በሪ ጎሪ መቱ ዲኖ በደልም እና ስኬጂማ ስንደርስ ያው ትልቅ ነው ግን ከአልወጣንም ከዛን ግን አዲስ አበባ ስንመጣ ያ ሪሊ የህዝብ ብዛትም ዩ ኖ መኪናም ምንም በቃ ሌቭ አይ ቲንክ ዳ ዩ ኖ ኦልሞስት ባይ ኢማጂኔሽን የሌለ ነገር ነው ግን አንዱ አይ ቲንክ ደለኔ አንድ ጊዜ ያው በጣም ዩ ኖ ፋሲኔትድ ለሆነም የፒያሳ አካባቢ ወደ አራራ እናዛ ላይ ስንቆም የቸርሸር ጉደና ይታያል አው ይታያል እና ምን አይነት ቢዲ እንደሆነ እስከዛሬ ድረስ አልረሳም አው መኪናዎች ወደ ታች ይሄዱ ከዛ ወደ ላይ ሲመጡ በቃ እንደዚህ ለየት የሆነ ኢማጂኔሽን ዋው እና እንዴት ሰሩ ምንድነው በቃ you know በልጅነት የልጅነት ነገር በቃ ተገርማለ እና ኦልሞስት ያንን ጊዜ ነው ና የጃ የልጅነት ኖሮ then civilization የወል civilization እና ኦልሞስት ለየት ያለ በቃ እንከዛ በኋላ it almost now ስናስብ almost ሰው ልጅ ያንዳንድ ጊዜ በልጅ ሲሆን አንድ ቀን እንደዚህ ይሆነ አሁን ለምሳሌ ውጭ ሀገር ሄዳለሁ ወር ውጭ ሀገር ሄጅም you know ይማራለሁ እንደዚህ ይሆናል ብዬ አላሰብኩም ያንን ጊዜ በቃ እዚህ ጋር መጥቼ maybe ከዛ በኋላ ጋምቤላም you know ገብሬ ሆኝም ልኖር ነበር ግን የሰው ልጅ ብዙ ነገር በዛ ላይ ተለወጣል ከዛ በኋላ ወደ ካናዳ ሄድክ? አዎ። ወደ ካናዳ ሄድከው ለምንድነው ማን ነው ወሰደህ? አሁን ወደ ካናዳ ያንን ጊዜ እኮ ከኔ ጋር you know ታላከ ወንድሜ ያንን ጊዜ almost ከኔ በፊት እሱ ተማረው እሱ ናቸው እንዳልኩት የናቴና አባቴም ማንም አልተማሩም እና ታላከ ወንድሜ ሞት ነው ወንድ ስለሆነ ማለት ነው እና እሱ ነው almost
የትምርት ከዛ በኋላ እሱ ትምርት ምን አይነት ጥቃሚ እንደሆነ የነገረኝ እሱ ነው። እና እሱ ደግሞ ከዛ በኋላ ትሩ ግንኙነት አገኘው ወዳውኑ ወጥቷል። ሲወጣ ደግሞ እሱ ምንድን ነው የሚሉ እና አሁን ትሩ አጋታሚ የትምርት አጋታሚ ለማግኘት ወደ ውጪ መውጣት አለበት። እና ውጪ ከሄድክም ተማራለህ ከኢትዮጵያ የተሻለ ትምርት ቤት አለ ምናምንም። እና ያንዳንድ ጊዜ አሁን ካንተ የቀደሙ ወንድሞች ይቶቹ ኢንፍሉዌንስ ይኖራል። አዎ በነሱ በሱ ኢንፍሉዌንስ በቃ ትማንትም ካናዳ ብትሄድ ወሩ ሌላ ሀገር ብትሄድ ይሻላል። እና ጥረት ምን ይመክራል አንተ እዛ ጋር ሄደው ከተማረ ትምርት ካገኘ ወደ ሀገር በተመለሰ ገምቤላ ያለ ፕሮብለም ለመራር ትችላለህ ብሎ በሱ አይዲያ ኦልሞስት ኢንፍሉዌንስ እናረገኝ። በቃ እንደዛ ከሆነ ያው እንደዚህ እዚህ ሀገር ከመማር ልክ በቃ ወደ ውጪ ሀገር ብሄድ ትራቱ ፕሮሰስ ትጀምራል። እና ከዛ በኋላ ኤድኩት ግን እዛ ሲሄድ ደግሞ ኮምፕሊትሊ ዲፍረንት ወል ነው። በመኪናቱም እኔ ሄድኩበት ዌስት ፓርት ኦፍ ካናዳ ጥቁሮች የሉ በጭራሽ ሁሉም 100% ነጮች ናቸው። እና ያንን ጊዜ ሲሄድ ደግሞ በጣም ይበርዳል ይበርዳል በረደ ደግሞ ባል ነገር አይቼ አላውቅም ባይወጥ እናንተ ጋር ደግሞ ሙቀት ነው በጣም ይሞቃል ገምቤ እና ሰማይና ምድር ማለት ነው። እና ኤንቫይሮመንት ነው እዛ ጋር ሲሄድ ሲኒጋባ ኦልሞስት ሾኪንግ ነገር ነው። ለየት የሆነ ካልቸር ነው፣ ሰዎቹ ለየት ናቸው፣ ኤንቫይሮመንቱ ለየት ናቸው። እና ኦልሞስት የሆም ሴክ ነገር ይኖራል ታውቃለህ ይኖረኛል። እና ግን ሰው ልጅ ለመደል አሁን ትምህርት ቤት ከዛ ባለ ትምህርት ቤት ገባት እና እዛ ጋር ሲሄድ ምንድነው ቴስት ይሰጣል። እኔ አለፍኩት። ከዛ በኋላ አሁ እነሱ ያልኩ የአንተ ስታንደርድ አስረኛ ክፍል እና አስረኛ ክፍል አስገቡ። ከዚህ ስድስተኛ ክፍል ጨርሰ ሄድ እና እዛ ጋር ሲሄድ ቴስት አደረጉኝ። ዛረጉ አንተ ያለ የሰባተኛ ክፍል ቴስት ሳይሆን የአስረኛ ክፍል ነው። ትችላለህ ያለ ሶስት ክፍል ዘለል እና አንተ እዛ ጋር መማር አስረኛ ክፍል እና አስረኛ ክፍል አስገቡ። ሲገባ ያስ ይከብዳል፣ ግን ዋናው ኤንቫይሮመንት ማለት ነው እንዳልኩት ከዛ ጋር የነበሩ ልጆች ወደ ሁለተኛ ደረጃ ማለት ነው 3C ልጆች ነበሩ። ጥቁሩ እኔ ነኝ ብቻ። እና በጣም ይከብዳል ከነሱ ጋር ጓደኞች ለማገኘት። አዎ እንዴት ነው ግን እሱ በጣም ይከብድ ይመስለኛል። በጣም ይከብዳል እና ከነሱ ጋር ጓደኞች ለማገኘት ይከብዳል። ያንዳንድ ጊዜ መንገድ ኦልዌይ ታገኛ ሃይ ሰላም ሰላም ይላሉና ከዛ ይሄላሉ። እና በረብት ጊዜ ደግሞ እነሱ የሚበሉ እዛ ጋር እንደ ሀገር ቤት አዳ ነው። ለምሳሌ ያንዳንዴ እኛ ስንማር ወደ ቤት መለሳለ፣ እዛ ጋር ግን ትምህርት ቤት ነው። እዛ ካፌቴሪያ አለ ሰዎቹ እና በወልም በወልመስለ አንድ ሳምንት ስንት መከራ ጓደኛ ለማግኘት በጣም ይከብዳል። እነሱ ደግሞ ልጆች ስለሆኑ በቃ ይረኩባል። እና ሞከርኳቸው በቃ ጓደኝነት ለማግኘት አልተሳካም። እና አይ ሪሜምበር አንድ ቀን አንድ ልጅ ነበረ እና አይ ቲንክ ወት ማት ክላስ ነው አተገበ ነበረና ስሜ ማን እና ሬካሌ እና ከሱ ጋር ሲነጋገር እና ጓደኛ እንደሆነ ይፈልጋል ልጁ። እና ልጁ ደግሞ በቃ ሪስፖንድ አደረገ። እና ከረብስ በኋላ ከክፍል ወጣን። ስንወጣ ጓደኞቹ አለ የልጁ ጓደኞች የልጆች ነገር ተመጣቃለ። እና ልጆቹ ሄዶ አነጋገሩ እነሱ በቃ ዘ ኔክስት ዴይ ሲነመጣ ወደ እሱ ጋር ለመሄድ ሲፈለግ እሱ ደግሞ ርቅ እያደረጋል። ምንድን ነው ምን ሆንክ ስንል አይ ጓደኞች ጋር ይሄ ከጥቁሩ ሰው ጋር ጓደኛ እንዳት ይሆናሉ አንተ ከእሱ ጋር ጓደኛ ከሆንክ አንተ ግን ከዚህ በኋላ የእኛ ጓደኛ ትሆንም ብለው ነበሩ። እኔ ግን በጣም አዘንኩት እና ወደ አይሆኑ ተመልኩት። ስማ እነሱ እኮ የአንተ ደንበኛ ጓደኞች በሆኑ ኖሩ በቃ እኔ ይቀበሉ ነበር። እና አማራጭ የምሰጡ ጓደኛ ትሩ ጓደኛ አይደለም ማለት ነው። አንተ ግን እኔ ከመረጥ ግን አንተ አለቅም ብዬ ነገርኩት ለሱ። እውነት ግን አለ አዎ ምን ችግር አለ። እና ሪሊ ትሩ ልጅ ነው። ከዛ በኋላ ነው ነጮቹ በጣም ኦፕን ናቸው። እንደኛ አይደለም። ቤቱ ሄዶ ለእናቱ ነገረች። እናቴ አንድ ጥቁር ሰብዬ አለ ጓደኛ የለም ብቻ ነው ከኔ ጋር ያሉ ጓደኞቼ ጋር እሱ ጓደኛ ሊሆን ይፈልጋል። ግን ጓደኞቼ ግን ወል መስካንት ማስተንቀቂያ ሰጡ። ከሰብዩ ጋር ጓደኛ ከሆናቸው አንተ በቃ ትቴ ነው። እና እናቱ ደግሞ ነገረችም እና ያ ሰብዩ ምን አለ አው እሱማ ምንም ችግር የለም አንተ የኔ ጓደኛ ከሆነ አለቅም። እና እናቱ ደግሞ እንደዛ ከሆነ በቃ እሱ ጓደኛ ማለት ትሩ ጓደኛ እሱ ማለት ነው። እና እሱ በመጥቶ ነገረኛ ጎሽ ያንተ እናት ትሩ ነሻል ምን ነገርኩት። እና በቃ በጣም ጓደኞች ሆነን እና ከዛ በኋላ እና ኦልሞስት እንደ ፖፑላሪቲ ነገር ሆኗል። እና ሰዎቹ ያንዳንዴ ነገር አሉ ልጆቹ ክፍላችን እኛ ትምህርት ቤት እኮ ጥቁር አለ
ጥቁሩ ብቻ የማይጨረሻ ጥቁር ይላሉ እነሱ ሲነጋገሩ እና ያን ጊዜ በቃ ለመድኩት እሱ ደግሞ ሌሎቹ ጓደኞቹ ነበሩ ከነኚህ ጓደኞቻቸው you know almost እንደዚህም እንደና ነገር ሆነን ያን ዳን ጊዜ you know ትምርት በለለበት ሰዓት እነሱ ቤት እንሄዳለን እነሱ ደግሞ የጨዋት ነው መጨረሻ ላይ almost ለመድኩት ማለት ነው ኢምባሮም ነው ሰዎቹ ሌላም ጓደኛ ጨመርኩት እሱ ብቻ ነው እና ከዛ በኋላ ጨመርኩት እና ሌሎቹ ደግሞ አሁን ለየት ሆኗልና እንደ ፖፑላሪቲ ማለት ነው እና ለየት የሆነ ሰው ጓደኛ እንደሆኑ ይመጣሉ ያንን ጊዜ ሽጉር ነበረኝና የነሱ ጉሬ እንደዚህ ለወለው በቃ እንደረክ ነው ይላሉ እና ያንዳንድ ጊዜ ግራጭ አው እና እና ከዛ በኋላ እንደዳለን ወደሌላ እነሱ ቤት ሲሄድ ሳናቶች አሉ እና መልኩ ደግሞ የሚወጣ ነገር ይመስላል እንደዚህ እንደ አይወጣም ይላሉ ልጆቹ አሚለቅ ይመስላል አሚለቅ ነው እንደ ቀለም ነገር ነው እና እና ከዛ ደግሞ ያቶቻቸው አዛውንቶቹ እንደነገር እንዴ እንደዚህ ይመስል ጥቁሩ ጓጭ አናቅም ይላሉ ያቶቻቸው አይ ሪመምበር አንድ ሴት ዋሽ ማግሌ አሮጊት ዋይ ሞል መስወሬ ዘጠና አካባቢ ነው እንዴ እናታለሁ እንዴት ነው እንደዚህ ምድር የተገኘች ብሎ ትላለች እናታለሁ ወይ አው እናታለሁ እንዴት ነው ዚበልና በቃ ከዛ በኋላ አዳፋረኩት you know almost candy ወደ almost አንድ ስድስት ወር አምስት ወር በኋላ ኢንዲያን መጣች ኢስት ኢንዲያን ማለት ነው ከኢንዲያ የመጡ እና ሷስ መጣች almost በነሱ አመለካከት ሁለት ጥቁር አሉ ማለት ነው በነሱ አመለካከት ኢንዲያን እኮ ጥቁር ነው ማለት ነው ኢስት ኢንዲያን አው አው አሁን አው አንዱ ቀላ የሆነ ቀላ ጥቁር አለ እና የማይጨረሽ ጥቁር አለ ይላሉ ትምርት ብቻለሁ እና almost ለመድኩት በቃ ሙቀቱ ግን የነው ዋናው ብርዱ ማለት ነው በጣም ይቀሰቀሳል በብርድ ጊዜ ያው የበረዶ ምንም እና ዛ አካባቢ ስለሆነ ጓደኞች ምን የማቆ እነሱ ስለሆነ በቃ ለመድኩትና almost ቤተ ሆነ እንደው አንተ እንግዲህ የሃይ ስኩል ትምህርትን ካጠናቀቅክ በኋላ ወደ ዩኒቨርሲቲ ስትገባ የፖለቲካል ሳይንስ የማጥናት ፍላጎትን እንዳደረብ የሚገርም ነው እንዴት አሰብከው ያ የሚገርምኝ አሁን ሃይ ስኩል ላይ ሃይ ስኩል ከዛ you know የመጀመሪያ አንድ ዲፊኩልቲ አንድ 10ኛ ክፍል እና 12ኛ ክፍል ከገባ 11ኛ 12ኛ ክፍል ከገባ በኋላ ደግሞ ኢቭን ኳች ይጫወት ነበር የነሱ ኳስ አለ ሃኪ ይባል እና almost ከሰዎቹ you know popularity ነገር ነበር እና you know ያንን ጊዜ ደግሞ ቲኔጀር ሆንኩት ሴቶቹ መጠበስ ምናምን በቃ ገባተና popularና እነሱ ነው አው ነጮቹ በቃና ከዛ በኋላ almost በቃ ሄድ you know ከዛ በፊት የነበሩ almost ይቀራረባሉ በብዛቱ እና ትምህርት ቤት ሲገባው እኔ መጀመሪያ ያሰብኩት maybe ኢንጂነር አጠናለሁ ብዬ ነበር እና ግን ስለ ሀገራችን ስለ ሀገር ቤት እኔ አልረሳም ጋምቤላ ምን እንደሆነና ከዛ በኋላ እኔ ሳስብ ምንድነው ሜቢ አሁን እንደት ነው ሀገር ቤት ሲመለስ እኔ ግን ህዝባችን ለመረዳት ኦር ዩ ኖ በምን በኩል ነው እና ያንን ጊዜ በቃ ሲታሰብ መጨረሻ ላይ ሜቢ በቃ ፖለቲካል አተናለው ከዛ በኋላ ሜቢ እግ አተናለው ወደ ሀገር ቤት ሲመለስ እና ያንን ጊዜ ደግሞ ያሰብኩት ዩናይትድ ኔሽን ያለን አይ ዋዝ ኦብሰስድ ዊዝ ዘ ዩኤን በቃ ዩናይትድ ኔሽን የተባበረ መንግስታት ቢሰራ ጥሩ ስራ ይሆነኛል ብዬ ነውና ከዛ አይ ኦልሞስት የ12ኛ ክፍል ሲጀምር ሲንጨረስ ዴ ነው መሳፍ ሰጥቷል ሁሉም የተማሪዎች ፎቶ ያለበት መሳፍ እና እዛ ጋር ላይ አንተ የመረጣፍ ግራጁዌሽኑ ማለት ነው ግራጁዌሽኑ አንተ ግን የምትጀመኘውበት ትጽፋለህ ዊሽ የምታረጋው ነገር የምትመኘው ነገር ከስር ትጽፋለህ አዎ እኔ ግን ጻፍኩትና ምን ብለህ ጻፍ አዎ አንድ ቀን በቃ ፖለቲካል ውስጥ ትምህርት ዩኒቨርሲቲ ይገባል ፖለቲካል አጠናለሁ እና አፍሪካ ተመለስ ዩ ኖ አንድ ታዋቂ ሰው ይሆናል ብዬ ጻፍኩት እዛ ጋር ላይ እና ተባብሮ መንግስታት ኢደርስ ዩናይትድ ኔሽን እሰራለሁ ኦር አግሬ ሄጅም ኢዝቤ ለመረዳት እሞክራለሁ ብዬ ጻፍኩት አሁን ያንዳንድ ጊዜ የኔ ጓደኞች ሲያዩ በጣም ይደነግጣሉ አንተ እኮ በቃ ብሮም ብራ ያንን ጊዜ አው እንዴና almost አሁን ከነጮቹ ጋር ከኔ ጋር የተማሩ ሃይ ስኩል የተማሩ ሲነገናኝ በጣም ይገርማል አሁን አንድ በቅርብ ጊዜ አንዱ ሎንግ የሆነ ኢሜል ላከ ሲማ አንተ እኮ ኢትዮጵያ መሆነ አወቁት እና የሆነ ኢንተርቪው አርገ በቃ ምን አይነት ሰው ነው ብለ በቃ ግን ያንን ጊዜ እኔ ከየት እንደመጣ አልረሳም እኔ የመጣሁበት ቦታ አልረሳም ግን ደግሞ መረሳቱ ብቻ ሳይሆን እኔ የመጣሁበት ምን አይነት ሐላቀድ እንደሆነ እኔም እውቀት እኔ የተማርኩ you know knowledge you know ለመረዳት እቅድ እንዳለኝ ነበረኝ እና አይ ቲንክ በዛ ላይ ነውና ወደ አገሬ መለሳለሁ ብዬ እንደዚህ you know ይረዳለሁ ብዬ
ይቀድ ነበርኝ ማለት ነው ኦር ህልሜ ነበርኝ ማለት ነው ግን ሰዋይ መክትብ ውስጥ ይገባለው እንደዚህ ይሆናል ቢ ያው በተዛዋሪ መንገድ ያው ማህበረሰቡን ህዝብ ለመጥቀም ያደረከው መንገድ በዚህኛው መንገድ ተሳክቶልሃል ትክክል የተከበራችሁ ተመልካቾቻችን በመካተል ላይ የምትገኙት ጆሲን ዳሃው ሾው በጄቲቪ ኢትዮጵያ ብቻ ዛሬ በክብር እንግድነት የጋበዝኩት አቶ ኦባንግ ሜቶ ከኛ ጋር ጥሩ ጊዜ ሰጠን ይገኛል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ረፍት አድርገን ተመልሰን እንገናኛለን።